ማን ነው ስምህ? ቄስፈሪ። ምንድን ነው የምትፈልገው? መፈታት። የስ የተጣላህ መንፈስ አለ። ያ መንፈስ አሁን አንተ ሊያሳብድ ይፈልጋል። ከየት ሀገር ነው የመጣችሁ? ጎንደር። ከጎንደር ነው የመጣችሁ? ባለቤቴ ዘመድ ናቸው። እኔ ልጃቸው የመጣችሁ? ቄስ ነኝ። አንተ መናፍስት መጥራት ምናምን ተመራችኋል? የሆነ አጋንንት አይሰራትም። ያ እነዛ የሚጠሩ መናፍስቶች አንተን ተጣልተዋል፣ ግን ትፈታለህ። አንተ ቄስ ፍሬው፣ ቄሶች ተለማምደው የሚጠሯቸው አጋንንቶች አሉ። እነኛ መናፍስቶች ተቆጥተዋል። ይህን ሰው እስኪ ስለቀደመው ነገር ንገረኝ። ደረት ላይ ይህንን ነገር ሲሆን ምንድነው የምታደርጉት? ሙከራ ጸበል ሞከርኩ፣ ሐኪም ቤት ናየሁት። እሺ፣ ለውጥም አላገኘ። ዛሬ እግዚአብሔር አምላክ እነኛን የሚጣልሁን መናፍስቶች ይገልልሃል። አሜን። አሊ አሊ ማን ነው? አባት። ያንቺ አባት ነው። ዝናሽ ማን ናት? ኦኬ፣ ወንድ ማገኝ ምንሽ ነው? ባለቤቴ ነው። ያብስራ ማን ነው? አያያያ ዛሬ አንቺን ለብልጽግና ቀባሉ። አጋንንት ተጣልተዋል። አንተ ሰይጣን ተጣልተዋል። የተጣላህ መንፈስ አለ። አንተ ያ መንፈስ አሁን አንተ ሊያሳብድ ይፈልጋል። እላይ ላይ ዞሯል። ከየት ሀገር ነው የመጣችሁት? ጎንደር። ከጎንደር ነው የመጡት? አንተ ለሆነ ሰው ጸልዬ ከዚህ በፊት ያ ሰው ጸጥ የባለቤቴ ዘመድ ናቸው። እሺ። እና ለሆነ ሰው ትጸልያለህ መሰለኝ፣ ደውሎ ማለት ነው። አዎ። ስትደውልለት ሰውዬው ይፈታና ከዛ እኛ ጋር ላካቸው። እኛ ጋር ልኳቸው። እኔ ልጃቸው የመጡት እሳቸው። ምክንያቱም እሳቸው ኦርቶዶክስ ናቸው። መሪጌታ ናቸው። መሪጌታ ናቸው። ቄስ ነኝ። አንተ መናፍስት መጥራት ምናምን ተምራቸዋል? የሆነ አጋንንት አይሰራትም። ያ እነዛ የሚጠሩ መናፍስቶች አንተን ተጣልተዋል። እኔ ዛሬ ካልፈታሁ ይገሉዋል። ግን ዛሬ እግዚአብሔርን አመስግን፣ ትፈታለህ። አንተ ማን ነው ስምህ? ቄስ ፍሬው። አ ቄስ ፍሬው። ቄስ ፍሬው። ስማኝ፣ ሉክ፣ በደብተራ የሚጠሩ አጋንንቶች አሉ። አንዳንድ ቄሶች ተለማምደው የሚጠሯቸው አጋንንቶች አሉ። እነኛ እርኩሳን መናፍስቶች ስራቸው ካልተሳካ ዞሮ የሚመቱት ላኪውን ነው። እነኛ መናፍስቶች ተቆጥተዋል። ይህን ሰው ዛሬ እኔ እፈታለሁ። አሜን፣ አሜን፣ አሜን። ምንድን ነው የምትፈልገው? መፈታት ነው ወይስ ብር የምትፈልገው? መፈታት ነው። አረ እልልታ ያለው እልልታ ያለው ጭብጨባ ያለው ከፍ ያርግለት ለልዑሉ። ከዚህ በላይ ከዚህ በላይ ከዚህ በላይ እስኪ ስለቀደመው ነገር ንገረኝ። እስካሁን በነበረው ነው። በሽታ ይህን ነው። በሽታ ይህን ነው። ደረት ላይ ይህን ጨምሮብሃል። ይህን ነው። አልድን አለ። እከከኝ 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 ነው። እከከኝ እከከኝ ይልሃል። ጨረቃው ሲወጣ ሲገባም ይፈራረቅብኝ። በጨረቃ በጨረቃው ጨረቃ ሲሆን ጨረቃ ስትወጣም መሀል ስትሆን ምንድን ነው አንተ የሚገባ ነገር? እስቲ በዛ በነበርክበት ያለውን አንዳንድ ልማድ ንገረኝ። እንዲህ አይነት ነገር ሲሆን ምንድን ነው የምታደርጉት? ሙከራ መጽሐፍ ገልጣችሁ? በመጽሐፍ ጸበል ሞከርኩ፣ ሐኪም ቤት ማየሁት። እሺ። ለውጥም አላገኘም። የተወሰነ ይሻለኛል። ወዲያው ይቀሰቀሳል። ወዲያው ይመሰብሳል፣ ይነሳባል። ወዲያው ሲያክሙኝ ትንሽ የተወሰነ ይቀንስና የወር የሁለት ወር ሲዛ በኋላ ዛሬ እግዚአብሔር አምላክ እነኛን የሚጣሉህን መናፍስቶች ይገልልሃል። አሜን። እነኛ መናፍስቶች መሞታቸውን የምታውቀው አንተ ላይ ከዚህ በኋላ ይሄ በሽታ አይሆንም። አሜን፣ አሜን። መናፍስቶቹ ይገደላሉ። አሜን። እግዚአብሔር አምላክ ታሪክን ይቀይራል። አሜን። ሆብዬ በመስጋና ሆልበን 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 ጠላት ይሸበን የታ ጭብጨባ ሲ የሚወጣው እንፈልገው እንደሚያገሳ አንበሳ ወይ ዙሪያ ዙሪያ ነቢያንሻበል ሰላም ደርሶ ሊነሳ ወይኔ መጣ ከሰማይ ወረድ ነደደ የአባቴ ቁጣ በሳት ቀጠሮ ቀጠለኝ ጠላት በበቀል ሳይወጣ ስልጣን የለውም በኔ
አለቃ ይሆንም የበላይ እንዲያው አይደለም አጓረዴ እስቲ ጩኸት እልልታ ስልጣን የለውም በኔ ላይ አለቃ ይሆንም የበላይ እንዲያው አይደለም አጓረዴ በመስቀል ሞት ነው መወለዴ አሜን እንኳን ደስ አለ አሜን ከዛሬ ጀምሮ በጨረቃ ይነሳብም አይፎክተም ነፃነ ጌታን አመስግን አሜን ማን ነው ስም ቄስፍሬው ቄስፍሬው ከጎንደር ቄስፍሬው ከጎንደር ደቡብ ጎንደር ደቡብ ጎንደር ቄስፍሬው ከደቡብ ጎንደር ተፈቷል ለጌታ ለኢየሱስ ክርስቶስ ለእግዚአብሔር ክብር ያለው ጩኸት በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።